ሰላም ሰላም፣ የሀው ቴክ ኢትዮጵያ ቤተሰቦች፣ ዛሬም አንድ በሌላ ቪዲዮ መጥቻለሁ። በሌላ ፓርት ተገናኝተናል። ዌብሳይት ዲቨሎፕመንት ኮርስ ጀምረናል። እሱም በፓርት እየለቀኩላችሁ ነው። ዛሬ ባለፈው ስልን ትንሽ ስለ ዌብሳይት እንዴት እንደሚሰራ ምን ያህል ላንጉጅ እንደሚያስፈልግ ምናምን ትንሽ ነግሬያችሁ ነበር። ዛሬ ሶፍትዌሩን እንጭናለን። ከዛ በኋላ የመጀመሪያ ስራችንን እንሰራለን እና ስለ ኤችቲኤምኤል እና ሲኤስኤስ በደንብ ነግራችኋለሁ። ሶፍትዌሩን ኬት እንደምታገኙትን ጭምር ነግራችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ላይክ አድርጉት ይህን ቪዲዮ። የደውል ምልክቷንም በመጫን በየጊዜው አዲስ ፓርት ስለቅ እንዲደርሳችሁ ማለት ነው። ስለዚህ ወደ ኮምፒውተሩ እንሂድና ሶፍትዌሩ እንዴት እንደምንጭን አሳያችኋለሁ። ወደ ቪዲዮ ስለዚህ ይህንን ዌብሳይት ዲቨሎፕመንት ኮርስ ለመውሰድ አንድ ሶፍትዌር ያስፈልጋችኋል። ኤችቲኤምኤል እና ሲኤስኤስ ስራ የምታደርጉበት ማለት ነው። በጣም በብዙ ሶፍትዌሮች ራን ይደረጋል፣ ግን ይሄኛው ሶፍትዌር በጣም ምርጥ ስለሆነ ለእናንተ አምጥቼላችኋለሁ። ቪዥዋል ስቱዲዮ ኮድ ይባላል። እሱን ኮድ ሶፍትዌር ከታች ባለው ዲስክሪፕሽን ስር ባለው ሊንክ ስትሄዱ ታገኙታላችሁ። ከዛ እሱን ዳውንሎድ ታደርጉና ቀጥታ እዚህ ጋር እንደምታዩት እኔ ዳውንሎድ አድርጌዋለሁኝ። ከዛ ኢንስታል አድርገን እናያለን። ወደ 75 ሜጋባይት ነው። በዛ ሊንክ ስትሄዱ ቀጥታ ዳውንሎድ ማድረግ ትችላላችሁ። እንደምታዩት ገና ስከፍተው እንደዚህ ያመጣልኛል። እዚች ጋር አክሰፕት ማድረግ አለብኝ። አክሰፕት ካላላችሁት ኔክስት ስለማይልላችሁ ማለት ነው። ከዛ እዚች ጋር ከላይ እንደምታዩት ክሬት ዲስክቶፕ አይከን ምትላለች፣ እሷን ክሊክ ማድረግ አለባችሁ። ዲስክቶፕ ላይ አንድ አይከን እንዲያመጣልኝ ማለት ነው፣ መክፈቻ። ከዛ እንደምታዩት ኢንስታል ምትሏን እንነካለን። ስለዚህ አሁን ሶፍትዌር ይወርድልናል። እስከዛ አንዳንድ ነገር ልንገራችሁ። ኤችቲኤምኤል ሲኤስኤስ ምንድን ናቸው? ኤችቲኤምኤል ማለት ላንጉጅ ነው። ሃይፐር ማርካፕ ላንጉጅ ይባላል። ምንድን ነው? ቴክስት ላንጉጅ ነው። እኛ የምንሰራው በቃ ሙሉ የዌብሳይቱ ላይ ያሉ ቴክስቶችን፣ ኢሜጆችን ምናምን የምናስገባው በኤችቲኤምኤል ላንጉጅ አማካኝነት ነው። ስለዚህ ኤችቲኤምኤል ግዴታ ነው። ለአንድ ዌብሳይት ኤችቲኤምኤልን ማወቅ በጣም ግዴታ ነው። ምክንያቱም ኮንተንቱን በሙሉ የምናስገባው በኤችቲኤምኤል አማካኝነት ስለሆነ ማለት ነው። አሁን ለምሳሌ ታች ዲስክሪፕሽን ላይ አንድ ሊንክ አለ፣ ሀሁ ቴክ ኢትዮጵያ የሚል በዚህ ዩቱብ ቻናል ስም አንድ ዌብሳይት ሰርቻለሁኝ። እሱን ገብታችሁ ማየት ትችላላችሁ። እና እሱ ዌብሳይት ላይ ምንድን ነው ከላይ ስትገቡ ሀሁ ቴክ ኢትዮጵያ የሚል ታገኛላችሁ ማለት ነው። መጀመሪያ ላይ እሱ ምንድን ነው ማለት ነው ታይትል ወይም ደግሞ በኤችቲኤምኤል የተጻፈ ጽሁፍ ነው፣ ኖርማል ጽሁፍ ማለት ነው። ከዛ እሱን ደግሞ ከለሩ ምናምን ደግሞ በሲኤስኤስ ወይም ደግሞ በስታይል ሺት አማካኝነት ከለር ምናምን እንጨምርለታለን ማለት ነው። ባይ ዲፎልት የሚያወጣው ኤችቲኤምኤል ብቻ። በኤችቲኤምኤል ብቻ ብንሰራ ዌብሳይቱ ይመጣልናል፣ ግን በጣም የተዘበራረቀና ጽሁፎቹ ራሱ ጋፕ የሌላቸው ከለር የሌለው በጣም የሚያስጠላ ነው የሚሆነው። ስታይል ሺት ግን ሲጨመርበት ያማረ ይሆናል ማለት ነው። እሱን ወደ በኋላ በቀጣይ ፓርቶች እናያቸዋለን። እና አሁን እንደምታዩት ሶፍትዌሩ ገብቶልኛል። ላውንች ቪዥዋል ስቱዲዮ ኮድ ምትለ ራይት አድርጌ ፊኒሽ ይለዋል። ስለዚህ አሁን ፊኒሽ ስለው ቀጥታ ይከፍትልኛል ማለት ነው። አሁን እና ሲኤስኤስን መማር ግዴታ ነው ማለት ነው። ምክንያቱም ኤችቲኤምኤል ብቻውን ምንም ያማረ ዌብሳይት ልንሰራበት አንችልም ማለት ነው። ፈንክሽኑን ሊሰራው ይችላል፣ ግን ምንም የሚስብ ነገር የለውም። ስለዚህ ሲኤስኤስን እንማራለን ማለት ነው። ሁለቱም ላንጉጆች አያይዘን እንሄዳለን። ጃቫስክሪፕትም አለ፣ አንዳንድ አይከኖች ምናምን ፈንክሽን ለመስራት ይጠቅመናል። እሱንም እናያለን። ለዛሬ ሶፍትዌሩን ጭነናል። ከዛ ኦፕን እንለዋለን። ሌላ ደግሞ ይሄ ዌብሳይት ወይም ደግሞ የዌብሳይት ዲቨሎፕመንት ኮርስ ሁሉንም በፓርት ከተማርን በኋላ አንድ ዌብሳይት ውስጥ ሊኖሩ የሚገቡ ሁሉንም ኦዲዮ፣ ቪዲዮ ምናምን፣ አይከን፣ ሊንክ፣ ሁሉም ነገር ሊኖሩ የሚገቡ ነገሮችን በሙሉ እንማርና መጨረሻ ላይ አንድ ዌብሳይት ደግሞ ዲቨሎፕ እናደርጋለን። ለምሳሌነት እንደ ምሳሌ እንዲሆን ሁሉንም አንድ ላይ አሰባስበን አንድ ዌብሳይት ክሬት እናደርግና በዛ ኮርሳችን ጨርሳለን ማለት ነው። እንደምታዩት አዲስ ዊንዶ ከፍቶልኛል። ከዛ እዚች ጋር እንደምታዩት ኒው ፋይል ምትላለች፣ እሷን ክሊክ አድርጌ እከፍታለሁ። ከላይ እንደምታዩት ይመጣልኛል። ኤችቲኤምኤል ብለን እንጽፋለን።
ሴቭ ማድረግ አለብን። ሁሌም ቢሆን ከመስራታችን በፊት ሴቭ እናረጋግና ከዛ በኋላ እዛ ፎልደር ላይ ወይም ደግሞ እኛ የመደብንበት ቦታ በየጊዜው ምንሰራው አፕዴት ወይም ደግሞ ምንሰራው እንዳለ ኮድ እዛው ሴቭ እየተደረገ ይሄዳል ማለት ነው። ስለዚህ አሁን ለማሳየት ያህል ዲስክቶፕ ላይ ኢንዴክስ ብዬ ሴቭ አደርጋለሁ። ኢንዴክስ ዶት ሴቭ ዝናረግ ሁሌም ቢሆን HTML ከሆነ ዶት HTML ማለት አለብን። CSS ከሆነ ደግሞ ዶት CSS፣ PHP ከሆነ PHP፣ JavaScript ከሆነ ዶት JS እንላለን። አሁን HTML ስለሆነ ዶት HTML ብለን እንጽፋለን። እዚህ ጋር ስሙ አለ ነው የሚለኝ። ኦኬ ስሙን እንቀይርና ለዛሬ እሺ ፈርስት እንደምታዩት ፈርስት ብዬ ሴቭ አድርጌዋለሁ። ስለዚህ ዲስክቶፕ ላይ ሴቭ ሆኖልኛል ማለት ነው። እሱን ሄጄ ቀጥታ በብሮዘር ራን አድርጓለሁ። ብሮዘር ግዴታ ያስፈልገናል፣ ምክንያቱም በሱ ነው ራን እያደረግ የምናየው ውጤቱን ማለት ነው። ስለዚህ ክሮምን ብትጠቀሙ በጣም አሪፍ ነው። ክሮም ጥሩ እንትን አለ፣ ፍጥነቱም አሪፍ ነው። እንደገና የተለያዩ ፊቸሮች አሉት ወደ በኋላ የምናያቸው ማለት ነው። አሁን እንደምታዩት ከፍቶልኛል ማለት ነው። ኮድ ማድረጊያ ቦታውን ከፍቶልኛል። ስለዚህ የተለያዩ ፊቸሮች አሉ፣ እነሱን ራሳችሁ ማየት ትችላላችሁ። አሁን ወደ ዋናው ሀሳብ እንምጣ። ማለት ከለር ባክግራውንዱን ነጭ ማድረግ ምናምን ሴቲንግ ውስጥ ገብታችሁ ማግኘት ትችላላችሁ። አሁን እዚች ጋ እንደምታዩት የመጀመሪያ ጽሁፍ ስትጽፉ HTML ብላችሁ ትጽፋላችሁ። ከዛ በኋላ ቪዥዋል ስቱዲዮ ኮድ ከሆነ የሚጠቅመው ነገር ይሄ ነው። እዚህ ጋር እንደምታዩት HTML ብዬ ስጽፍ ሶስት አይነት አማራጮች አምጥቶልኛል። HTML ኮለን 5 ምናምን XML ይላል። ስለዚህ የHTML ደግሞ ስትራክቸር አለው። እሱን ነው ዛሬ የምናየው። HTML ስትራክቸሩ ምን ይመስላል፣ ከላይ ጀምሮ ወደ ታች ምን ምንድን ያለበት የሚለውን ቀጥታ HTML 5 ሚሊዮን ክሊክ ስታደረጉት ሙሉ ስትራክቸሩን ራሱ ይዘረጋላችኋል። ልክ እንደምታዩት ማለት ነው። ከላይ እንደምታዩት ዶክ ታይፕ HTML ይላል። ዶክ ታይፕ ማለት ዶክመንት ታይፕ ማለት ነው። ዶክመንት ታይፑ HTML ነው ይላል። እዚህ ጋር HTML ስታርት ታግ አለ። ስታርት ታግ እና ኢንድ ታግ የሚባል ነገር አለ። በቀጣይ በደንብ እናየዋለን። እና እዚህ ውስጥ እንደምታዩት HTML የሚለው ምንድን ነው? መግቢያ ነው። መግቢያ ወይም ደግሞ የመጀመሪያው ስታርት ታግ ነው። ከዛ መጨረሻ ላይ ሄዶ HTML በሚል ይዘጋል ማለት ነው። ሁሌም ቢሆን መክፈት አለ መዝጋት አለ HTML ላይ ከሆነ ማለት ነው። ከዛ እንደምታዩት ሄድ አለ። ከHTML ቀጥሎ ሁሌም ቢሆን ሄድ ይኖራል። ሄድም እንደተከፈተ ሁሉ እዚች ጋ ይዘጋል ማለት ነው። ከዛ በኋላ ቀጥሎ ያለው ስትራክቸር ደግሞ ቦዲ ነው። ቦዲም እዚህ ጋ እንደምታዩት ይከፈታል ይዘጋል ማለት ነው። ስለዚህ ስንት ቤዚክ የሆኑ ነገሮች ዶክ ታይፕ HTML ሚላለ መጀመሪያ ላይን ላይ፣ ከዛ በኋላ HTML እንከፍታለን መጨረሻ ላይ እንዘጋዋለን፣ ሄድ እንከፍታለን ሄድ እንዘጋለን፣ ቦዲ ደግሞ ከሄድ እና ከHTML መሀል ላይ ቦዲ ይኖራል ማለት ነው። እነዚህ ወሳኝ ነገሮች ናቸው። እና እዚች ጋር እንደምታዩት ታይትል ሚላለ። ታይትል ደግሞ ብሮዘር ላይ በኋላ አሳያችኋለሁ ታይትል ምን እንደሚጠቅም ማለት ነው። እዚህ ጋር እንደምታዩት ዶክመንት ተብሎ ተጽፏል ታይትል ላይ፣ እሱን እናያለን። አሁን ለምሳሌ ለዛሬ ለምሳሌ ያህል ቦዲ ውስጥ ነው ሁሉም ኮንተንቶች የሚሰሩት፣ ቦዲ ውስጥ ነው። ሄድ ላይ ስታይል ሺት ምናምን እንሰራለን፣ እሱን ወደ በኋላ የምናየው ይሆናል። ቦዲ ላይ ግን ሁሉም ኮንተንቶች የሚሰሩት ቦዲ ላይ ነው ማለት ነው። ስለዚህ ለምሳሌ H1 ብዬ እዚህ ጋ የሆነ ነገር ልጻፍ ሀሁ ቴክ ኢትዮጵያ ለምሳሌ እዚህ ጋር በሄዲንግ ዋን ሀው ቴክ ኢትዮጵያ ብዬ ጽፍ ያለው። ከዛ እችን ቀጥታ ኮንትሮል ኤስ ብቻ እንነካለን። ከዛ በኋላ ሴቭ ያደርጓል ማለት ነው፣ ምክንያቱም ቀድመን ፋይል ስላዘጋጀንለት ማለት ነው። ዲስክቶፕ ላይ እዚህ ጋር እንደምታዩት ፈርስት ምትላለች፣ እሷን በክሮም እከፍታታለሁ። ክሮም ጥሩ እንትን አለው ብያቸዋለሁ። ስለዚህ በእሱ እከፍትና አሳያቸዋለሁ ማለት ነው። እዚህ ጋር እንደምታዩት በሄዲንግ ዋን የጻፍኩት ሀሁ ቴክ ኢትዮጵያ የሚለው ዲስፕሌይ ሆኗል ማለት ነው። ከዛ ውጪ ምንድን ነበረ ሌላ ኮዱ ላይ እያስተያየው ላሳያችሁ። ኮዱ ላይ እንደምታዩት እዚች ጋር ታይትል የሚላለ ታይትል ብሎ
ምን ይላል ዶክመንት በታይትል ኦፕኒንግ እና ኢንድ ታግ መሃል ዶክመንት ሚል ጽፈናል እሷ ዶክመንት የቱ ጋር ነው የምትመጣው እዚህ ላይ እንደምታዩት የብራውዘራችን ከላይ ስንሄድ የዌብሳይቱ ርዕስ ሆኖ ነው የሚመጣው ማለት ነው ስለዚህ እሱ ዶክመንት ሚለው አለ ማለት ነው ስለዚህ እሱን ዶክመንት ሚለውን መቀየር እንችላለን ስንፈልግ ለምሳሌ እሱንም እንቀይረውና እንዴ ዶክመንት የነበረውን ለምሳሌ ኢትዮጵያ አልኩት ከዛ እዚሁ ኮንትሮል ኤስ እንላለን ቀጥታ እዚህ ጋር መተን ሪፍሬሽ እናረጋለን አሁን እንደምታዩት ሪፍሬሽ ሳረገው ከላይ ዶክመንት ምትሏ ወደ ኢትዮጵያ ወደ ምትል ትቀየራለች ታይትሏ ማለት ነው ስለዚህ የታይትል ጥቅሙ እዚህኛው ላይ ነው ማለት ነው አሁን እንደምታዩት ከላይ ኢትዮጵያ ሆኗል ማለት ነው ስለዚህ ኦኬ እዚህ ጋር አንድ እቺ ስለምትቀር ነው ከላይ ሙሉ ስሙን ያመጣብኝ እና ሃውቴክ ሚለው ይቀርው ለዛ ነው አሁን ሪፍሬሽ እናረጋውና እናያለን በዚህ አጋጣሚ አንድም ላይን ስትረሱ ለውጥ እንዳለው በዚህ ማውጥ ይችላልላችሁ አሁን ለምሳሌ ያሁኗ ላይ አንግሉ አንረሳውኝ ከዛ በኋላ ከላይ ሙሉ ስሙ መጣ ነገር ግን አሁን አስተካክያለሁ እንደምታዩት ኢትዮጵያ ሆኗል ሃውቴክ ኢትዮጵያ ምትሏም ዲስፕሌይ ሆናልናለች ማለት ነው ስለዚህ በዚህ መልኩ ነው መንሰራው ማለት ነው ለዛሬ ፓርት 1 ላይ ያስኩላችሁ ቪዲዮ ይሄንን ይመስላል በዚህኛው እንግዲህ ስለ HTML እና CSS ሐሳቡን ነግሬያችኋለሁ ሶፍትዌሩን ጭነናል ከዛ በኋላ እንደምታዩት ስትራክቸሩን ይዘናል መጀመሪያ ዶክመንት ታይፕ HTML መሆን አለበት HTML ከዛ HTML ኦፕኒንግ ታግ እና ኢንዲንግ ታግ አለ እሱ ውስጥ ሄዲንግ አለ ከዛ በኋላ ቦዲ አለ እነዚህን ነጥቦች ብቻ መያዝ በቂ ነው ማለት ነው ከዚህ ፓርት ስለዚህ እነዚህን ከያዝን በኋላ ቀጣይ ደግሞ በፓርት 2 እንገናኛለን እስከዛው ላይክ ሰብስክራይብ ማድረግ እንዳትረሱ እንዲሁም ይሄን ቪዲዮ ሼር አድርጉት እንደዚህ መማር ለሚፈልግ ሰው ምናምን ሼር አድርጉት ቀጣይ በፓርት 2 እስከምንገናኝ ቻው